የመንግስት ሰራተኞች በስራ ፈጻጸማቸው ተመዝነው የደሞዝ ርካን ጭማሪ እንዲያገኙ የሚፈቅድ ረቂቅ አዋጅ ተዘጋጀ የመንግስት ሰራተኞች በስራ ፈጻጻማቸው ተመዝነው በየአመቱ የደሞዝ ዝርከን ጭማሪ እንዲያገኙ የሚፈቅድ ረቂቅ አዋጅ ተዘጋጅቷል የፐብሊክ ሰርቪስ እና የሰዋብት ልማት ሚኒስትር ዴታው አቶ አልማው መንግስት አዋጁ የስራ መዘናና ደረጃ ወሳሰን የሪፎርም ተግባራትን በትክክል ለመተግበር ያግዛል ብለዋል አዋጁን ማሻሻል ያስፈለገውም ክፍተቶች መኖራቸው በጥናት በመረጋገጡ መሆኑንም አቶ አልማው ተናግረዋል የማሻሻ አራቂ አዋጁ በስራ ላይ ያሉና አዲስ ወደ ዘርፉ የሚቀላቀሉ የመንግስት ሰራተኞች የመግቢያና የብቃት ማረጋገጫ እንዲወስዱ የሚያስገድዱ ድንጋጌዎችን ይዟል። በብቃት ማረጋገጫ ምዘናው ከክህሎት ባሻገር የስነ ባህሪና የአገልጋይነት ስነ ልቦናም ይመዘናል። ለዚህም አገር አቀፍ የመመዘኛና መለኪያ መስፈርት የሚዘጋጅ ሲሆን በሚኒስትሮች ምክር ቤት ውሳኔ መሰረት መመዘኛዎቹን የሚያዘጋጅ ተቋም እንደሚቋቋምም አቶ አልማው ገልጸዋል። ሚኒስትር ዴታው እንደሚሉት ምዘናው የአገልጋይነት ባህሪን በመለካት የተሻለ የመንግስት ሰራተኛ ለመፍጠር አለሞ የሚዘጋጅ ነው ረቂቅ አዋጁ የመንግስት ሰራተኛው በስራ ፈጻጸም ዘና ውጤት ላይ ተመስርቶ በየአመቱ የደሞዝ ዝርከን ጭማሪ እንዲያገኝ የሚፈቅድም ነው ነፍሰ ጡር የሆነች የመንግስት ሰራተኛ በጤና ችግር ወይም ሐኪም ትእዛዝ የቅድመ ወሊድ ፍቃድ ከመውሰዷ በፊት ጽንሱ የመቋረጥ ችግር ቢያጋጥመው የድኅረ ወሊድ ሁለት ወር ፍቃድ መስጠትም ሌላው የረቂቅ አዋጁ አካል ነው የቅድመ ወሊድ ፍቃድ ወስዳ የጽንስ መቋረጥ ያጋጠማ ሴት ያልተጠቀመችበት የቅድመ ወሊድ ፍቃድና የድኅረ ወሊድ ፍቃድ እንድታገኝም ይደረጋል በተጨማሪም የመንግስት መስሪያ ቤቶች የሚያጠቡ ሴት የመንግስት ሰራተኞች ልጆቻቸውን የሚያጠቡበት የሕፃናት ማቆያ ስለማቋቋምም በረቂቅ አዋጁ ላይ ተካቷል ሰራተኞች ከስራቸው ጋር ግንኙነት ያለው የአቅማ ማጎልበቻ ስልጠና ቢያንስ በአመት ለሰባት ቀናት ማግኘት አለባቸው የሚለውም ሌላው የረቂቅ አዋጁ አካል ነው በአዲስ መዋቅር ስለሚደረግ ድልድል ዝውውር የአመት ፍቃድ የሰራተኛ ግዴታና የዲሲፕሊን ቅጣት ማሻሻያ ረቂቅ አዋጁ ላይ ዝርዝር ሀሳቦች ተቀምጠዋል ረቂቅ የማሻሻያ አዋጁ ለሚመለከታቸው አካላት ቀርቦ ግብአት ከተሰበሰበበት በኋላ በያዝነ አመት መጨረሻ ለሚኒስትሮች ምክር ቤት እንደሚቀርብ ይጠበቃል። አሁን በስራ ላይ ያለው የፌዴራል የመንግስት ሰራተኞች አዋጅ 515 ህዝባር 99 ከወጣ 10 አመት አስቆጥሯል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው